ኧረ ማዘር ከመንግስት ጋር አነካኩን እንዴ ምንድነው ያንተ ማይኩን አምጣው ካሜራውን ካሜራውን አምጣው ስማ ስማ ሙትበት ሙትበት አንተ እድለኛ ነህ የኔ ስለሚቀጥለው ባሏ ያወራች ገና ቀጥታው ደስከላት ተረጋጋ እንጂ ገሬው እስከሚገኝ እኮ ነው አባቱ ፒካፖ አያንችነት በቀጭር ያለ ቦታ አሳየ ሲል አሳይሻለሁ የስ ነው ነኪ ሲው ሰላም ጤና ፍቅር ሁሌ እመኝላችሁ ውዴኔ ቤተሰቦች ሰላም ነው አማን ነው እኔ ያለው ክብሩ ይስፋ ዛሬ መንገድ እንደተለመደው እናንተን ፈታ ዘና ያረጋሉ በየአመንኳችሁን ቪዲዮ ይሰብሰብ አድርገሽ መጥቻለሁ አብረን ፈታ ዘና እንላለን ማለት ነው እኔ ነባ የመስከረም ልጅ ነኝ ቪዲዮቹ ከመጀመራችን በፊት ለዚህ ቻናል አዲስ ሆናችሁ ወይም ይሄን ቪዲዮ ለመጀመሪያ ጊዜ የምታዩ ቻናል ሰብስክራይብ በማድረግ ይሄን ፈታ ዘና ያለ ቤት ተመቀላቀል ይቻላል እንዲሁ ቪዲዮ ላይክ ማድረጉን እንዳይረስ ወደ ቪዲዮ ዘናም በተላንትናው ለትልጅ ስሙ ኮዬ ፈጬ ተብሎ በሚጠራው አከባቢ ፍቅረኛውን በጩቤ ወቅቶ ሊያመልጥ የነበረው ግለሰብ ጅብ ገጥሞት ባሰማው የድረሱልኝ ጥሪ በቁጥጥር ስር እንደዋለ ተነገረም። አከባቢው ላይ ያሉ ሰዎችን አንዳንድ ጥያቄዎችን ጠይቀናቸዋል የሰጡትን ምላሽ ተመልክተን እንመለስ። እሺ በጣም ነው ካሜራ እዚህ ጋር ነው ማዘ ካሜራ እዚህ ጋር እሺ ካሜራ እዚህ ጋር በጣም ይገርማል እንግዲህ ባሁኑ ሰዓት በኮዬ ፈጬ ከመንግስት በተሻለ ጅብ ህግ ያስከበረ ያለበት ጊዜ ነው አረ ማዘር ከመንግስት ጋር አነካኩን እንዴ ምንድነው ያንተ ማይኩን አምጣው ካሜራውን ካሜራውን አምጣው አንደኛ ነው አንደኛ ተመሽቶኛል አንደኛ ነው ከመንግስት በተሻለ ጅብ ህግና ስርዓትን ያስከበረ ነው በኮዬ ፈጬ አንደኛ ነው ብራ ይመች አዝናንቶኛል አንዲትዘም ይለኝ ምንድነው ትራፊክ ይዞት እየነደ ይሆናል መንጃፍ ቀሲሎ ላውጣ ይሄድኩን ኳስ ይታዱ ይሄዳ ተፈርም ለሚያቀው ነገር የለም አጋጣሚ ነው ኳስ ሲመጣ በረኛ ነው በረኛ ገባል እና የተጫወቱ ከመሃል ሜዳ ልጅው አንዱ ያጣጠፈ ሲመጣ አጥቂው የኛ አስፈልጅ ስማ ስማ ሙትበት ሙትበት ሲም ይሙትበት ረጫታ ተመሽቶ ያለ አንደኛ በዘለማድ እኮ ኳስ እንጫወታ በረኛ ሙትበት ሙትበት ይባላል ለማንኛውም ማዝናቱ ያለ አንደኛ ይመች ተስፋይ ካሳ ብዙ ጊዜ በራሱ ይቀልዳል ግጥም እንትን እየጻፍኩኝ አለ የሆነ ሰው እዴ ተስፋዬ ምን እየጻፍክ ነው ባሉኝ አለ አይ ግጥም እየጻፍኩ ነው አይ ተስፋዬ እስቲ አንብብልኝ አሏል የመንደሩን ቃ ወስዶ የጨረሰው ያንተናንተና ከሌ እኮ ነው ብሎ አልኩላቸው አለ አይ ተስፋዬ እኮ ግጥም አይደለም ጥቆማ ጥቆማ ነው እንዴ ከሌ ከሌ ይመች ለማንኛውም ነጺ አንደኛ ነው ትመቸኛለ አንደኛ እንደዚህ የሚባል ቀልድ አለ ብስጭት ብሎ ምንድነው ያበሳጨ ምናምን ነገር ይባል ባክ ባለቤቴ አላስቀምጣለች ምንድነው ሁሌ የምታወራው ስለ ቀድሞ ባለቤቷ ነው ምናምን ነገር ይለዋል አንተ እድለኛ ነህ የኔ ስለሚቀጥለው ባሏ ያወራች ገና አለ እንዴ የምታስበው ነው የምታወራው አረረረረ ዘመናችን ከፍቷል እንግዲህ እንዴት ነው ለማንኛውም ነጽ ታዝናናኛለ አንደኛ ነው ተመሽቶኛል ኮሳሪክ ነገር እሺ ትምርት እንደጀመርኩ ሶስተኛው ጥቼ ወንድሜ ወጥቶን ስላላመነበት አስቀንሱ ስልኩ ስጠኝ ወንድሜ ማን ነበር የወንድሜ ስም ዳምጤ ፍቅር ምንድነው አዎ ያኔም ብራህኑ ነበር አዝናንቶኛል እይ ብሬ እንግዲህ ፈርዶበታል ውጤት ፈተና ትምርት ቤት ምናምን ሲነሳ
የብራኑ ነጋ ሰም እንግዲህ ያው እየተንጓለለ ነው ያለው ለማንኛውም ፈታ አርጋችሁኛል አዝናንታችሁኛል ይመቻችሁ እዛ ግዜም ብሬ ነበር ይመች ለማንኛውም እስኪ ቪዲዮ ነው እስቲ ለህክምና ላይ ብዙ ገጠመኞች አጋጥማሉና ምን አይነት ገጠመኞች አጋጥሞቻል ብዙ ጊዜ ጤና ጣቢያ ላይ እየሰራው ያለው አንዴ ገጠመኝ ነገር ከወሊድ ጋር ተገናኝቶ ለማለት የተከታተልኳት ነበርና አንዲትን እናት ያስማጥናት መሃል ላይ ትንሽ ደከማት ሁለት ግሯን ከፋርጋ ትሻይ ላይ ቁጭ አረገች ዶክተር የትንሽ ጊዜ እዛ ላይ ሆነልኝ አለችኝ ያው ምንም ነገር ለመመለስ ይከብዳል ያው ምንም ማለት ስላልቻልኩኝ እሺ ብዬ ተወሰነ ጊዜ አቆየውና በቃ ይሁን ይያወራል ዶክተር የገጠመኝ ክፉ ገጠመኝ ነው እንዴት ነው ብራት ተከር እንደዚህ ላይ ረረረረረ ለማንኛውም አዝናንቶኛል ይመች ዶክተር አንደኛ ነው ተመችቶኛል ሚገርም ገጠመኝ ነው አታ ፍርድ ቤት ደንበኛ የነጹ ሰው ንጽህናውን የሚያረጋግጥ ማስረጃ አለ ይሄው ይሄ እኮ ተከሳሽ ገላውን እየታጠበ የሚያሳይ ቪዲዮ ነው እኮ ንጽህናውን የሚያረጋግጥ አይደል እኮ ወንጀሉ ነው ወንጀሉን ማስረቶታል እንግዲህ ጥሩ ዜናና መጥፎ ዜና ይዤልኝ የመጣሁት እሺ ንገረኝ ምንድነው ጥሩ ዜናው የተፈረደበት 1 አመት ተሰርዞላል ኡፍ ተመስገን መጥፎ ዜናውስ መጥፎ ዜናው ደግሞ 20 አመት ተፈርዶባል ምን ማርገ እንዴ ማስቲካ እኮ ነው የሰረኩት ሰው አልገደልኩ እንዴ በገደልሽ አንተ አልገደልክም እንዴ አረ እኔ አልገደልኩ ኦኬ ማስቲካው ነው እሺ ቀስ አን መጣው መልሰ አይዞ አይዞ አሁን ዳኛውን አናገረኝ ነው መጣው እስር ቤት የሚባል ነገር አገባ እንደሱ በለኛ እንዴ አስደንገጥከኝ እኮ ቀጥታው ደስ ይከላት ምን ተረጋጋ እንጂ ገሬውስ ከሚገኝ እኮ አረረረረረ ይመች በቃ እኔ ልጅ በጣም ነው የሚያዝናናኝ በስማ የሚሰራቸው ቪዲዮዎች ፈታ ዘና ያረጉኛል አቡ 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 ይመች ቀጥታ ወደ ስቅላት በቃ ሚገርም ተበቃ አሁን አይደል ይመች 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 አንደኛ ተመችቶኛል አንዱ ጓደኛው ቤት ጫማውን አውልቆ ይገባል ጫማው ግማሽ ለግማሽ የለም ሶል ብቻ ነው ጓደኛው ሲወጣ ጫማውን አይቶት ምን ቢለው ጥሩ አባቱ ፒካፑ አያንቺ ነች ረረረ እዴ ግማሽ ስለሌለ ረፍራሽ አታሽ ይሻላል ለዛ ፒካፕ እሱ ነው አንደኛ ነው አዝናንቶኛል ይመቼ ይመቼ ፍራሽ አዳሽ አንደኛ ነው አዝናንቶኛል እናንተንም እንዳዝናናችሁ እርግጠኛ ነኝ ማለት ነው ይመቼ ቀደም የሆነ ጓደኛችን የሰፈር ልጅ ነውና የሆነ ቺክ ጠብሷል እና በቃ ነገርኩኝ በቃ በጣም አዛ ያረገችው ነውና በቀደም በቃ የሆነ ቢኒዬ በቃ የሆነ በቃ በርገር ነገር አምሮኛል አለችው አስበው ወሰዳት የሆነ ቦታ ፎ አድርጎ ያበላታል ከዛ ትንሽ ደሞ 30 ደቂቃ ሳይቆዩ ቢኒት ነውልሽ ወይ እስር ፒዛ ነገር በቃ የጾም ፒዛ ነገር አማል እና እየተናደደ ነው ፒዛ ከእንደገና ፒዛውን ጨረሰ ከእንደገና ደሞ ብጭቅና ጥብስ ትለዋለች እንዴ ብቻ አዛ ስታረገው መጨረሻ ላይ በጣም ተናዷልና ቢኒዬ አሁን ደሞ የምፈልገው በቃ ይሁን በቃ ጭር ያለ ቦታ አሳየ ሲል አሳይሻለሁ የስለው ነይ ኪሴ ውስጥ ኪሱ ጥሩ ነው በራና አዋ አንደኛ ነው ጭር ዚላሎ ደም እንደ ሙልጭ አርገው እዴ ጥልቅ ዋለት ሱር ይያለች እንዴ ምን ያርግታ ዲ አባቴ አዝናንቶኛል አንደኛ እዴ ኦክታይን ኦክታይን እዴ ተሰበነቱ ለትሪ ሙልጮች የቪዲዮ ይሁንልኝ ማለት ነው ዘለው በቃ አዝናንቶኛል ብራ አንደኛ ነው ይመች አዋ አዋ ይመች ይመች የዘንድሮ ወንዶች ለትዳር አትሁን አያቴ በህይወት አለ ላናግርልሽ አዎ ይሻላል
ሹገር ዳዲ መጥበስ አለብሽ እንግዲህ ሲስቱ ምንም ማረግ አይቻለም እኛ ካልሆነን እንግዲህ ምን ማረግ ይቻላል እነ ሹገር ጋር ተጋተጋ ማለት ነው ለማንኛውም ማዝናንቶኛል What's happening? What's happening? Hey! እንግዲህ ውድ የኔ ልዩ ቤተሰቦች የዛሬ ቪዲዮዎች የነኝን ይመስላሉ። በቪዲዮዎቹ ፈታ ዘና እንዳላችሁ እርግጠኛ ነኝ። በቀጣይ እናንተ ፈታ ዘና ያደርጋሉ ብዬ አመንኳቸውን ቪዲዮ ይስብሰብ አድርግ ይህ እስከ መድረስ እናንተ ውድ የኔ ቤተሰቦች ትናፍቁኛላችሁ ማለት ነው። እስከዛው ግን እናንተ ሰላሙ ጤናውን አብቱ ዝናውን ሳምንቱ የሰላም የጤና እንዲሆንላችሁ ተመኘሁኝ። በቀጣይ እስከምንገናኝ ድረስ ባባይ ዋስ